سامونون تكتاتاي هزباوي ويجيتوش بيتلايو أكابا بيوشتاكاي دوال مجمريا باماراك أطلو بأورميا كلل يتلايو كتموش يتدرغوت النزي ويجيتوش ماكلا إثيوبيا سومالي بنشانقل غومز دبوب إثيوبيا سيداما دبوب مراب إثيوبيا آفار هاراري غامبيلا كللوش يالو كتلوال بمنغستاي سلطانم كففالي بوتالاي بتكمتو يجيو يبلسكنا بارتي كفتانيا مراروش يتمروت النزي ويجيتوش بركتيالو قدعي የተነሱባቸው እንደሆኑ በተለያዩ መገናኛ ብዙሃን ሲነገር ሰምተናል። የሰላም ጉዳይ ኑሮ ውድነት የመልካም አስተዳደር እጦት በውይይቶቹ ተነስተዋል ከተባሉ ችግሮች መካከል ናቸው። መጨረሻ ላይ አጠቃላይ መግባባት የተደረሰባቸው እንደሆኑም ውይይቶቹን የመሩ ባለስልጣናት ሲናገሩ ተደምጧል። መንግስት የህዝቡ ጥያቄዎች ምን እንደሆኑ የተረዳባቸው እንደሆኑ ሲነገርም ተሰምቷል። አንዳንድ ሰዎች ግን በእነዚህ ሐሳቦች ላይ ጥያቄ ያነሳሉ። ለምሳሌ መንግስት የህዝቡን ጥያቄ የተረዳውባቸው ናቸው የሚለው የማያውቀው የትኛው ጥያቄ ተነስተውለት ነው ይላሉ። በውይይቶቹ አይነቱ የበዛውን የኢትዮጵያ የፖለቲካ ችግር ለመፍታት ስለመቻሉም ጥርጣሬ ያላቸው የተሳተፉ የህብረተሰብ ክፍሎችስ እንዴት ተመረጡ ሲሉም ይጠይቃሉ። እኛም በእነዚህና መሰል ሐሳቦች ዙሪያ የራሳቸውን ሞያዊ እይታ እንዲነግሩን በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር የሆኑትን አቶ በጸሎት አዲሱን ጠይቀናል። ውይይት ጥሩ ነው የሚሉት አቶ በጸሎት ውይይቱ ከማን ጋር ተካሄደ የሚለውም ግን የዚያኑ ያህል ወሳኝ እንደሆነ ያነሳሉ። የመንግስት ባለስልጣናትና አንዳንድ የክልል ከፍተኛ ባለስልጣናት ህብረተሰቡን በተለያዩ ከተሞች ላይ የማወያየት ሂደት አድርገዋል። ውይይቱ ምንድን ነው? የህዝቡን ፍላጎትና የህዝቡን መሰረታዊ ጥያቄዎች እንሰማለን፣ እነሱን ሰምተን የጋራ አቋም ይዘን ወደ መፍትሄ እንሄዳለን የሚል ነው። እንግዲህ ከመንግስት በኩል የወጣው ምሳሌ ከአማራ ክልሉ ብንጀምር፣ አማራ ክልል ላይ የሶማሊያ ክልል የክልሉ ፕሬዚዳንት፣ የአፋርም፣ የኦሮሚያም እና የተለያዩ ክልሎች ፕሬዚዳንቶች ሄደው ከአማራ ህዝብ ብለው ነው የተናገሩት። እንግዲህ ውይይት አድርገናል ነው የሚለው። እኔ ባየሁት መንገድ ልንገርህ፣ ውይይት በጣም አስፈላጊ ነው። መቼም ጊዜ ቢሆን የውይይት በሮች ክፍት ማድረግ እና እነዚያን ክፍት በሮች መጠቀም በመሰረታዊነት አስፈላጊ ነው። ግን ዋናው ነገር ውይይት ስታደርግ ውይይቱ ከትክክለኛ ውይይቱ ከሚመለከታቸው ሰዎች ጋር ነው ወይ ውይይት የተደረገው ነው። አሁን አማራ ክልል ላይ ከፍተኛ የሆነ ችግር ተፈጥሯል። በውይይቱ የተጋበዙት ሰዎች ብዛቶቹ ትክክለኛ ውይይቱ የሚመለከታቸው ሰዎች አይደሉም። ክላሽ አንስቶ እየታገለ ያለው አካል ወይም በየከተማው እና በተለያዩ ዩኒቨርሲቲዎች ላይ የሚሰራ ኤሊቱ አካል አልተካተተም። መሳተፍ ብቻ ሳይሆን ከመጀመሪያ ውይይቱ እንደምንኖር ራሱ ምንም አይነት ክስከሳ ሳይደረግ ህብረተሰቡም እንዴት እንደዚህ አካላቶች ይመጣሉ፣ የእናንተን ጥያቄዎች ሊሰሙ ነው፣ ተዘጋጁ ምናምን ተብሎ አልተነገረም። በየቀደመው ለምንድነው ያላረጋችሁት ተብለው ሲጠየቁም ያለው ወቅታዊ ሁኔታ ቅድሚያ መረጃ ካሳወቀን ውይይቱ ሳይደረግ እንቅፋት ይሆናል የሚል ነው ያመጡት። ውይይቶቹ የህዝቡን ጥያቄዎች የተረዳውባቸው ናቸው በሚለው የመንግስት አነጋገርም አቶ በጸሎት አይስማሙም። እሳቸው እንደሚሉት የህዝብ ጥያቄዎች ቀድሞውኑ በመንግስት ይታወቃሉ። የመንግስት ጥረት አሁን ያለው ነባራዊ ሁኔታ በውይይት ስም ለማለዘም ነው ብለው እንደሚያምኑ ተናግረዋል። ጥያቄዎቹን አያውቅም የሚለው በመሰረታዊነት የሚያስገር ነገር አይደለም። ጥያቄዎቹ ይታወቃሉ። ለማወያየት ሳይሆን የሄደው አሁን ያለውን ነባራዊ ሁኔታ ለማለዘም የሚለዝብ ከሆነ በተለይ አንዳንድ ችግሮች አሁን አማራ ክልልና ኦሮሚያ ክልል ላይ እየተፈጠሩ ስለሆነ እነዚ ችግሮች ወደ ዓለም አቀፍ ሶሳይቲውም እንዳይሄዱ፣ ችግሮቹም ደግሞ እንደ አጀንዳ ሆነው እንዳይመጡበት የተፈጠሩ ችግሮችን በዚህኛው ሸፍኖ የማደብዘዝ ሂደት ውስጥ ለመግባት ነው የሄዱት። በመጀመሪያ ደረጃ የምታቀውን ጥያቄ ሁለተኛ መጠየቁ አስፈላጊ አይደለም። በተካሄዱ ውይይቶች ከመግባባት ተደርሷል ለማለት ብዙ ነገር ከግምት መግባት አለበትም ይላሉ አቶ በጸሎት። የመጀመሪያው እንደሳቸው አባባል ውይይቱ ለምን ያህል ጊዜ ተካሄደ የሚለው ነው። የተሳተፉ ሰዎችስ ምን ያህል የተቀራውን ሕዝብ ይወክላሉ የሚለው ሌላው እንደሆነ አንስተዋል። አሁን መግባባት ላይ ደርሰናል ይላል። የትኛውን የማህበረሰብ ክፍል ነው ያነጋገረው? በአንድ ቀን ውይይት ወይም በግማሽ ቀን ውይይት ነው መግባባት ላይ የተደረሰው? አንዳንዶቹ ጥያቄዎች እኮ ማህበረሰቡ ራሱን የሚጠይቀው ማህበረሰብ ራሱ ጊዜ ወስዶ ተነጋግሮ አድምቶ የሚያመጣቸው ናቸው። ምክንያቱም እዛ ማህበረሰብ ውስጥ ራሱ እነዛን ጥያቄዎች የማይፈልግ ካለ ወይም ጥያቄዎቹ ትክክለኛ ጥያቄዎች አይደሉም ብሎ የሚያስብ ካለ ንግግር ተደርጎ ትክክለኞቹ ጥያቄዎች እነዚህ እነዚህ ናቸው ተብሎ ኤክስፐንሲቭ የሆነ ጊዜ ወስዶ እንጂ እንደሁ ዝም ብሎ በግማሽ ቀን ንግግር መግባባት ላይ ደርሰናል ብሎ መምጣት እንደውም ችግሮችን እየሰፉ ማድረግ ነው። መግባባት ሲባል ምን ማለት ነው? ምን አይነት መግባባት እየተደረሰ ያናገራቸው ሰዎች ሁሉንም ማህበረሰብ ሪፕሬዘንት ያደርጋሉ ወይ? ችግሮችን ለመፍታት የሚካሄድባቸው የተሳሳቱ መንገዶች ችግሮችን ይበልጥ ሲያወሳስቡ በኢትዮጵያ የፖለቲካ ታሪክ ተደጋግሞ ታይቷል የሚሉት የዩኒቨርሲቲ መምህሩ አሁን ያለው መንግስት ከዚህ መማር ያለበት ይመስለኛል ብለዋል።
ችግሮችን ተነጋግረን በውይይት እንፍታ የሚለው አጠቃላይ ሐሳብ ግን የሚደገፍ እንደሆነ ጠቅሰዋል። የሄደበት መንገድ ጥሩ ነው ነው ምን ግን ጊዜው ካለፈ በኋላ አይመጣ አንዳንዶቹ እንደውም አጀንዳ ማስቀየር አይነት ሁኔታዎች ሆነው እየቀጠሉ ነው ያለ። ስለዚህ እንደዚህ ሁሉ እንቀጥል ከሆነ አንድ መሰረታዊ ችግር አለ በኢትዮጵያ ፖለቲካ ካልቸር ውስጥ። ብዙ ጊዜ ችግሮቻችን እየሰፉ የሚሄዱት ችግሮቹን ለመፍታት የምንሄድበት መንገድ ነው፣ እንደውም ችግሮቹን ያባብሳቸዋል። ስለዚህ መንግስት መማር አለበት ጥያቄዎቹን በሰላም ተነጋግረን መፍታት የሚለው ነገር ጥሩ ነው። መንግስት ውይይቶቹ ክልሎቹን ከሚመሩ ባለስልጣናት ውጪ በሆኑ ሰዎች ጭምር እንዲመሩ መደረጋቸው የህዝቦችንም አንድነት ያጠናክራል ብለዋል።